Wizard. Zibi. But I like sip and echo. You know what, don't ask them.
ለማሪት ስራ አጥቼ ነው የመጣሁት። እሺ በቃ ሻውርስ ልግባና እደውልልታለሁ። እሺ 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 ነሽኝ ማለቴ እኔ ኢንጂነር ማርቆስ እባላለሁ። እንዳንቺ አይነት ኮሌጅ አይስቶሽ ደሞ ሲያቆላመጡ ማኪ እሱ ደሞ ከበደ ይባላል። ማለት እንደዚህ መለሎ ሆኖ እንዲሸበላ የሆነ ልጅ ስሙ ከበደ ነው። እኔ ግን ያው ሲያቆላመጣ ከበደ ይለዋል። እና ጎበዝ የባባ ሰራተኛ ግን ምን ዋጋ አለ? አንዳንድ ጊዜ አምላክ ሲፈጥር አንዳንድ ነገር አያሟላም አይደል? ስለዚህ ብቻ ትንሽ ማለት ያው እንዴ ምስቲ አንተ ለለፋት ነው እንዴ? እንዴ ምን ና ያው አፋይ ነገር ጆሮ አይሰማ ይሄው አወራለሁ። ፈጣሪ እንደዚህ ያሳምሩ ፈጥሮኝ ከቤ እንደዚህ በሽተኛ ሲያርግ ትንሽ ሊነው አይከብደውም ትንሽ ገና ለገና ለቃው ብለው ከቤላሽ የመጣበት ጉዳይ ትርሳ ማለት ነው የመጣበት አትርሳ። ምንድን የመጣበት ማለት ምን ለማለፈልገሽ ነው? That's crazy. እናንተ ኮናቹ የመጣበትን አትርሳ ያልከው ምን ነው? አገሬ ሰላም አይደለችም እንዴ? እንደንቺ አይነት አሸባሪ ይያለ ምን አገር ሰላም ይሆናል? Excuse me? ዝም አሸባሪሽ ብቻ አሸባሪሽ አልገባኝም። ይያለ ከቢ በደረተ ወስዳ አንሰርክ ምን ያካለው ይምረ እንዴ ያመረ ነው አንተ ምትስቶ ወደት እንደዚህ ሲሆን ማለት ፍሬሰላም በስተኛ ነው እንዴ ፍሬሰላም ምን ገመትከው መዳሪት ኪኒ ነው እሱ ይወሻ አላልሽ አይ ኦኬ ምን ነው ካሉ ስዱም በቃ ለዚህ እንደዚህ መጣ ለምን ወለ ደውልኝ? ነይን ዋን ዋን ምንም አያደርግም። አሁን አብቼሽ ስቶሪ ፕሊስ ዋ ቴሌግራፍ ልበና እሺ እንካ ምን አይነት